ካውንስሉ አብያተ ክርስቲያናት የሚሰሩትን ስራ ይሰራል። አስቸጋሪ ሁኔታ ውስጥ ነን ያለ። በተለያየ መልክ ጦርነት አለ፣ እርስ በርስ ግጭት አለ፣ ጥላቻዎች ይታያሉ። አንዳንድ ሰዎች እንደው ይተጣልተን ፍጹም ማንነጋገር አይነት አርገው ያስባሉ። ትልቁ እኮ ችግር እኛ ነን ላይ ያለን ሰዎች እንጂ ታች ያለው የሚቃወሙ አካላት የት ነው የምታገኛቸው? እንዴት ነው የምታገኛቸው? በማን በኩል ነው የምታገኛቸው? ከዚህ የንስሐና የምልጃ ፕሮግራም ምን ተግባራዊ ምላሽ ይጠበቃል? ኃላፊዎችን አነጋግረናል። ያኔ ሰምተውን ቢሆን ኑሮ ይሆን አይመጣም። ፍቅሩ ቋዝ ቋላ በሆነ ሁሉ ቅዱስ ፓትርያርክ ጋራ ሄጂ እኛ ራሳችን ሄደን ያለንን ስሜት ሁሉ ተነጋግረን በዚህ ዙሪያ ላይ ሰራን ብለን ምንኩራራበት ነገር አለ አይደል? ያላግባብ እንዲሁ የተገደሉ ከአጀንዳው ጋራ ግንኙነት የለላቸው አድማጭ ተመልካቾቻችን ይህ እይታ የተሰኘው ፕሮግራማችን ነው። እይታ በኤክሌሻ ሚዲያ ስር የሚተላለፍ ሳምንታዊ ፕሮግራም ሲሆን ዛሬ በመንፈሳዊና በሀገራዊ ወቅታዊ ጉዳዮች ላይ ከቄስ ደረጀ ጀምበሩ ጋር የኢትዮጵያ የወንጌል አማኞች ቤተክርስቲያናት ካውንስል ጠቅላይ ጸሐፊ ጋር ቆይታ እናደርጋለን። የምናተኩርበት ርዕስ በፊታችን መጋቢት 8 የሚደረገው የንስሐ የምልጃና የምስጋና ፕሮግራምን እንዲሁም ደግሞ በሀገር ሰላምና ከሰላም ግንባታ ጋር የተያያዙ ጉዳዮችን በዛም ተጨማሪ በቤተክርስቲያናት ወቅታዊ ጉዳዮች ላይ ቆይታ እናደርጋለን። ቄስ ጥሪያችንን አክብረው በቢሮ ይሄን ቃለ መጠይቅ እንድሰጥ ስለፈቀዱልን በእኔና በእይታ ስም እጅግ አድርጌ አመሰግናለሁ። እኔም ከልብ አመሰግናለሁ እድሉ ስለሰጠን እግዚአብሔር ይስጥልን። እሺ መልካም። እንግዲህ በጣም ሰፊ የሆነ ሀገራዊ ዝግጅት ካውንስሉ እያደረገ ነው ከሌሎች ባለድርሻ አካላት ጋር። ለመነሻነት ይሄን እያነሳን እንድንወያይ እፈልጋለሁኝ። በመጋቢት 8 በመስቀል አደባባይ የሚደረገው የንስሐ የምልጃና የምስጋና ፕሮግራም ማድረግ ለምን አስፈለገ? ከዚህ በፊት በተለያየ ጊዜ የምልጃና የንስሐ ፕሮግራሞች ተዘጋጅተው ያቃሉና ይሄን ከሌላው የሚለየው ምንድነው? እስኪ ይሄን ሁለቱን ሐሳብ አንድ ላይ ለመነሻነት እንየው። ነገራችን ላይ ይሄ የታሰበው አሁን አይደለም። መጀመሪያ ካውንስሉ እንደተመሰረተ ተመሳሳይ ነገር ለማድረግ የሁለት ሳምንት እቅድ ይዘን ስንሰራ በመሐከሉ ኮቪድ መጣ። ኮቪድ በመምጣቱ ያን ጊዜ ሳይከናወን ቀረ እንጂ ብዙ ዝግጅት አድርገን ቲሸርቶች ተዘጋጅተው ብዙ ነገር ከተደረገ በኋላ እግዚአብሔርንም ለማመስገን በፊቱም ደግሞ ባለፉት ዘመናት ለነበሩት ነገሮች ምሕረቱን ቸርነቱን ይቅርታውን ለመጠየቅ አስበን ያንን የጀመርነው። በኋላ ደግሞ ኮቪድም ካለፈ በኋላ አንዳንድ ወገኖች ውጭ ስለነበሩ ሁሉም በሚካተት ጊዜ አንድ ላይ ብናደርግ ነው የሚሻለው ብለን ረጅም ጊዜ ወሰደ እንጂ ቅዱ ፍላጎቱ አሁን የመጣ ነገር አይደለም። አሁን ግን ሁሉም የወንጌል አማኞች ከካውንስሉ ጋር በሞላ ጎደል ተካተው ያሉበት ሁኔታ ስለሆነ ወቅቱም ደግሞ በሀገራችን ያለው ነገር ግልጽና የታወቀ ስለሆነ ይሄንን ሁሉ ቢያማ ወቅቱ ነው ጊዜው ነው ንስሐ ልንገባ ይገባል። እግዚአብሔርን ልንማልል ልንጸልይ ልንማጸነው ይገባል። እንደዚሁም አዘ ሴም ታይም ልናመሰግን ይገባል ከሚል ነው ዋናው ነገር እንጂ ግን ሁሉ ጊዜ ማሰብ የሚያስፈልገው እንደኔ እምነት እግዚአብሔር ነገሮች እኛ ልናስብ እንችላለን የሚከናወኑት በእግዚአብሔር ጊዜ ነው እና እግዚአብሔር አሁን ነው የፈለገው ማለት ነው። እንግዲህ እስካሁን ደርሰናል ፕሮግራሙን በመልካም ሁኔታ ይካሄዳል ብለን እናስባለንና ምክንያቱ ይሄው ነው ሌላ ምክንያት የለውም። እና ከሌሎች ቅድም እንደተባለው ከሌሎች እዚህ የምልጃ የንስሐ ጸሎቶች በየጊዜው ይደረጋሉ። በተናጠልም በጥቂት ቡድንም እንደዚህ ሲደረግ በአገር ደረጃም ብለን አልፎ አልፎ ሲደረግ እንደነበር አውቃለሁ። ይሄ ያሆኑ ግን ለየት ያለ ነው የሚሆነው። ቅድም እንዳልኩት ሁሉም በዚህ ነገር ልቡ ተነሳስቷል
نا مهونا اللبت بلو هلو ميامنا بات كيزينا ونا عطاك علاي هاقراك كفنا ولان النامنا اللي كاللفوتنا قروش بتام بتامي الليال وياسو اللو كيزيون غارا نا نيام درموندو انجلان كاللن بتوني تانسار ستاي كزيوا فيت كتدربوت بجيقو الليال كرسو اندت ردهوت اهوني اللن بتوقتنا قيزي ياد بابا ينسحان ناملجا يميت ايك اندهونا منم قالو يمياس بلاي دلم سلازي يهي بسكيت اندتناكك ايه نيام يوتنا في اللاغوتنو كزيه ينسحان ناملجا بروغرام من تقبارا يملاشي تقبك حل من دنو متقبكو تقبارا يملاشو ምክንያቱም ከፕሮግራሙ ባሻገር የሚጠበቀው ተግባራዊ ምላሽ ነው የሚመጣው ተግባራዊ ምላሽ ትኩረት ይፈልጋልና ምን ተጠብቃላችሁ እንደ ተቋም ሶስት ነገሮች ናቸው ንስሐ አለ ምርጃ አለ ምስጋና አለ እና በእነዚህም ሶስት ነገሮች ላይ ምን ተጠብቃቸው ነገሮች ይኖራሉ የመጀመሪያው እንግዲህ ኢትዮጵያ አሁን እንደ ሀገር ያለንበት ሁኔታ تنتنا وسط بالغبام متنشوم تلكم يمياكونت اسچغاري هنيتا وسطنن يالنو بتلايي ملك تورنت عل ارسبرس غچت عل طلاچاوچ يتايالو الاسفلاغينا بفيت اندو ميزغننو يميمسلو نغروش سيدرغو نا يالننا يهي باللبت هنيتا زم بلو مكمت مصحف قدوسا يادله እግዚአብሔር ወደ ልባችን እንዲመልሰን ወደ አምሮአችን እንዲመልሰን ምህረቱን እንዲያደርግልን መማጸን አለብን ለምን ይሄን የሚጠይቅ ጊዜ ውስጥ ነው ያለነው ይሄንን ይጠይቃል ጊዜው ራሱ ስለዚህ አንድ ህዝቡን ይሄ የንስሐ የመልጃና የምስካና ጊዜ ቅዱሳንን ያሰባስባል ያን የጣልነውን ነገር እንድናነሳ በአዲስ መንፈስ በፍቅርና በአንድነት ቀጥለን ለመስራት እንድንችል ያነሳሳናል በር ይከፍታል በያምናለሁ እኔ እንተብቃለሁ አንዱ በእኛ መካከል መጀመሪያ እንደ ሀገርም የምንጸልየው በሚሰማ በሚመልስ አምላክ ፊት እግዚአብሔር የሚሰማ አምላክ ነው ሰምቶ የሚመልስ አምላክ ነው ስለዚህ በዚህ አምላክ ፊት ጸልየ እንዲዋን መለስም እግዚአብሔር ይቅር ብሎ እንደነነወይ እንደገና በመረቱ አስቦን እቺ ምድር የሰላም ምድር ትሆናለች ብዙ ነገሮቻችን እንደ ሀገር እንደ ህዝብ ይለወጣሉ ብለን እንጠብቃለንና በመካከላችንም ላለው ግንኙነት እንደዚሁም በሀገር ደረጃ መፍትሄ ይዞ ይመጣል ብለን ጌታን እንጠብቃለን ከኛ አይደለም ግን አንዱ ትልቁ ነገር እንደሰው ንስሐ ስናደርግ እንዲሁ ንስሐ ብለን መንገባበት አይደለም በተሰበረ ልብ በእውነት ሆናለብ እና ላለመመለስ ላለመድገም ትናንት በትናንት ውስጥ ላለመገኘት ወስነን ሆናለብ ይሄ ካልሆነ ብንጮህ ትርጉም የለም እግዚአብሔር ከዚህ የሚወጣውን ሳይሆን ውስጥ ያለውን የሚያቀምላክ ነውና አቀራረባችን ወሳኝነት አለው ሁሉም በተሰበረ ልብ ይመጣል እና ብዙ ነገሮቻችን መልስ ያገኛሉ ብዬ አምናለሁ። ከዚህ ጋር ተያዘ አንድ ነገር ላንሳ እርሶም እንደገለጡት ከዚህ በፊት የነበረው ሁኔታ ስላል ተፈታ የምስጋናና የምልጃ ጊዜውን ወደዚህ መስሐፍ እንዳስፈለገ ነግረውኛል በመግቢያ ላይ አሁን ያ ችግር በምን ያክል መንገድ ተፈትቷል የሌሎች ስትብብር ምን ያክል ነው በካውንስሉና በህብረቱ ወይም በአራቱ ቤተ እምነቶች መካከል ያለው ልዩነት በምን ያክልና በዘላቂ መንገድ ተፈትቷል እስኪ እንደው የኛ የእይታ ተመልካቾች የተወሰነ ግንዛቤ እንዲያገኙ እዚህ ጋር ትንሽ ነገር ብለውን ቢያልፉ በኔ በኩል ተፈትቷል ምክንያቱም የፈታንበትም አፈታት በግልጽ ተዋይተን ስለሆነ እያንዳንዱን ነገር ምን ነበር የለየን ምን ነበር ያላግባባ ለምንድን ነበር ወደዚያ ጫፍ የደረስነው የሚለው አንድ ባንድ አንስተን ሳንደባበቅ ቁጭ ብለን ተነጋግረን ስለዚህ አሁን ወደ ኋላ ምናስበው ነገር ሊኖር አይችልም ያኔ ቀረ የምንለው ነገር እንዳይኖር በር ዘግተን ተነጋግረን ይሄ ከሆነ ታዲያ ምንድነው መፍትሄው የለዩን እንይ ከሆነ
አሁን ወደ ትክክለኛው ነገር ለመምጣት መፍትሄው ምንድነው ብለን በጋራ ነው ያሰብነው አንድ ቡድን አይደለም ሁላችንም ተሰባስበን በቃ ይሄ በዚህ ይስተካከል ይሄ በዚህ ይስተካከል ብለን ያንን አስተካክለን ገብተን እርቅ አካሂደናል እንደው እርቅ ልበለውኝ ዋናው ነገር በነገራችን ላይ አሁን አንዳንድ ሰዎች እንደው ይተጣልተን ፍጹም ማንነጋገር አይነት አርገው ያስባል እንደዚህ አይደለም ያ አብረን ነበርን እኮ አብረን በተለያየ ፕሮግራም ውስጥ አብረን እንቀመጣለን አብረን እንነጋገራለን ነው ግን የሐሳብ ልዩነቶች ይሄ መሆን አለበት የለም ይሄ መሆን አለበት የሚለው ነገር ስለነበረ በጋራ አንድ ላይ ቆመን የምንፈልገውን ለውጥ ለማምጣት እንቅፋቶች ነበሩ እነዚያን እንቅፋቶች ለማንሳት በር ዘግተን ቁጭ ብለን በግልጽ ተነጋግረና ስለዚህ እንደውም ወደ መጨረሻ ላይ ተደረሰው ይሄ እርቅ ስምምነት የኋላ ማርሽ የለውም ነው የተባለውና የኋላ ማርሽ ኖረዋል ብለን አናስብ ስለዚህ የተፈታ ነገር ነው ሁሉም እግዚአብሔርን የሚያመሰግን ነው የሚገባው በነ ይሄ ይሁን እንጂ ነገ ደግሞ የሚያጋጭ ነገር የለም ወይ አለ እንዴ ሰዎች ነን እኮ በመድር ላይ ሆነን ነገ ደግሞ ሌላ የትናንተናው ላይ ሆነ ይችላል ሌላ ነገር በሐሳብ መለያየት ይኖራል ግን እንደ ባለ አምሮ እንደ በሰለ ሰው ረጋ ብሎ ተዋይቶ መፍታት ይቻላል እና ትናንት ይደገማል በያላስብ መመናን ማድረግ ያለባቸው ወገኖች ማድረግ ያለባቸው አሁን እግዚአብሔርን ማመስገን በዚህ ላይ ቆመን የበለጠ ስራ ለመስራት ከልብ ተነስተናል እስካሁን ያየነው እንኳን በዚህ አሁን በንሳና በመልጃ በመስጋናው ፕሮግራም ላይ ያለው ትብብር ሁሉ በገንዘብ በመክር የደረሳችሁ እንዲሁን እንዲያይሁን የሚለው እንደ ቤተሰብ አስተሳስሮናል ስለዚህ ይሄ ራሱ ጥሩ መልእክት ስለሆነ ተፈቷል ወደፊት ደግሞ እየተመካከል እንሰራለን ይሄን ሐሳብ ስቋጭ አንድ ነገር ተያያዥ ነገር ላንሳ በዚህ በህብረቱና በካውንስል መካከል በነበረው የሐሳብ መለያየት ምክንያት በክፍለ ሀገርም የመጓተት ነገር ነበርና ይሄ እርቅ ወደታች ወርዷል ወይ በዛ በክልሎች ዘንድ የነበረው መጠነኛ ከዚህ ወደዛ የተሻገረው ልዩነት በምን መንገድ ቋጫችሁት ይሄን ብለን ወደ ሌላው ብንሄድ አስፈላጊስ ነገር ስለሆነ ነው ጌስ ወደታች ያለው እንግዲህ በምንፈልገው ደረጃ አልቋል ማለት አንችልም እየተሰራ ነው ያለው ተጀምሯል ይሄንን እያደራጀን እንሄዳለን ትልቁ እኮ ችግር እኛ ነን ላይ ያለን ሰዎች እንጂ ታች ያለው አይደል ስለዚህ እኛ ጋር ከተፈታ ታች ያለው አሁን እስካሁን ድረስ ሄደው ወደ ማደራጀት አንድ ላይ የማሰባሰቡ ነገር የተሰራበት ምንም የግማሽ ሰዓት ጊዜ አልወሰደም ምክንያቱም መሰረታዊ ችግር የለባቸው እንደዚህ ስለሆነ አትገናኙ ያልነው እኛ ነን አሁን ተገናኝተናል ተገናኙ ምንለው እኛ ነን እና ስር የሰደደ ነገር ወደ ታች ሁነቱን ለመናገር የለም ግን ዞሮ ዞሮ ብዙ ስለሆነ ብራንቹ 170 ለመድረስ ጊዜም ይጠይቃል ጉልበትም ይጠይቃል ገንዘብም ይጠይቃል ከዚያ ወጪ ጥሩ ይሄደ ነው ብሎ ማሰብ ይቻላል ካውንስሉ በከፍተኛ ስትራቴጂ ጉዳዮች ላይ ቢያተኩር እስከ ወረዳ ድረስ ወይም ደግሞ እስከ ዞን ድረስ ያለውን ክልል ያለውን አደረጃጀት ከህብረቱ ጋር ወይም በሌላ መንገድ ሃንድል ቢያደርገው በካውንስሉ ላይ በጣም ከፍተኛ የስራ ጫና ፈጥሯል የሚሉ ወገኖች አሉ። እንዴ ይሄን እንዴት ያስባሉ? ትልቁ ነገር ምንድነው? ለምንድነው ወደ ታች ወረዳ ምናምን መሄድ ያስፈልገው ነው? ሌላ ምንም ምክንያት ያው ወረዳ ክልል ላይ ቆምን ዞን ላይ ቆምን ወረዳ ምንም የሚያመጣው ነገር የለም ለኛ። ነገር ግን ችግሩ ማለት ሁለት መዋቅር እንዳይሆን ማለት ነው። ሁለት መዋቅር አይደለም ህብረቱ ብቻ አይደለም ታች ያለው ሌሎችም ህብረቶች አሉ። ሌሎችም በህብረቱ ያልተከፉ ቸርቾች አሉ። እና እነዚያን ሁሉ እንዴት አድርገን ነው የምንይዛቸው? ህብረቱ ብቻ ባለበት ቢሆን የህብረቱ ቢሮ አለ በቃ አንድ ነው ችግር የለም ከዚያ ጋር ኮኔክት እናረጋለን ግን አይደለም እንደዚያ ሌሎች ህብረቶች አሉ። ቃለ ህይወት አለ መካነ ኢየሱስ አለ በህብረቱ ያልታቀፉ አብያተ ክርስቲያናት ህብረት ያልታቀፉ ሌሎችም አሉ።
አዳዲሶች ስለዚህ የትልቁ ተነካካይ እንደነው ካውንስሉ አብያተ ክርስቲያናት የሚሰሩትን ስራ ይሰራ ካውንስሉ ሲቸገሩ አብሯቸው ይቆማል ድምጽ ሆኖ ያገለግላል መንግስት ጋር ባላቸው ነገር ችግር ቢኖር ደርሶ እንዲፈታ አስፈላጊውን ሁሉ ይሞግታል ይሄ ደግሞ በቅርቡ ያደረግን ያለ ነው ዚያዳማም ቢሾፍቱም ሐላባም ምንድነው ድሬዳዋም ሌሎች ሌሎች ማት ቦታ መጥቀስ ይቻላልና ያን ለማድረግ እዚያ ቅርብ ያለ አካል ቢኖርን እግር ሳይኖርህ ተንጠልጥሎ ስራ መስራት አትችልም ተቋም ራስ ብቻ ሳይሆን እግርም ሊኖረው ይገባል ግን እግሩ ቀጭን ሆኖ ራሱ እንዳያብጥ ተነካካይ ማድረግ ያስፈልጋል እሱም ሌላ በሽታ ስለሆነ ነገር ግን ምንድነው ለምንድነው እዚያም ያስፈልገው ከተባለ አገልግሎቶቹ የተለዩ ናቸው ህብረቱም ይሰራው ሌላ ነው እዚያ ያለ ነው ህብረቱንም አብያተ ክርስቲያናትም በህብረት ያልተያዙትንም ሁሉ ለማገልገል ብቻ የጋራ በሆኑ ነገሮች ላይ ለማገዝ ነው እንጂ እነሱን ተክተ ቤተክርስቲያን አይደለም ካውንስል እነሱ ቤተ ወንጌል እንዲሰብኩ ትሬኒንግ እንሰጣለን ጤናማ ሊደርሺፕ ግንኙነት እንዲኖር ትሬኒንግ እንሰጣለን ቅድም እንዳልኩት ይፍታው ያሰራር ካለ ልክ አይደለም ብለን ከታች እስከ ላይ ድረስ መሄድ ባለበት ሁሉ አድርሰን እንዲፈታ እናደርጋለን ይሄ ነው የኛ ስራ ህብረቱና አብያተ ክርስቲያናት ደግሞ ወንጌልን መዝራት አለባቸው አላልደረሰው ማድረስ አለባቸው ለዚያ በዚህ ነገር ሳይያዙ ነፃ ሆነው መብታቸው ተጠብቀው በነፃ እንዲንቀሳቀሱ ካውንስሉ በጎን ይሰራል እነሱ ደግሞ ሌላውን መስራት ያለባቸው ይሰራሉና አንዱ አንዱን የሚተካ አይደለም ጥንቃቄ ማድረግ ያለብን ለበልና ቃለ ህይወት መስራው እዚያ ሂጅ ልስራ ካለ ካውንስሉ ስራው አይደለም እሱ ላይ ነው እንጂ የዚህ ወረዳ መኖሩ ይጠቅማቸዋል እነሱን በቅርብ ችግሮች እንዲፈቱላቸው ይረዳቸዋል እንጂ የሚጎዳው ነገር የለውም ስለዚህ ከህብረቶች ጋር ፍክክር አይደለ መገዛ ነው የሚያደርገው የሚለውን ሐሳብ እንወሰድ ያማ ባለቤቶች እኮ ነገራችን ላይ እነሱ ናቸው ባለቤቶችን ልትጋፋ እንዴት ይችላል እውነት ነው አይሆንም ባለቤቶችን መርዳት ግን የግድ ነው ግንዛቤው በደንብ እንዲጠራ ነው ሐሳቡን ያነሳውት ጥሩ መልስ ነው የሰጡት ቄስ የኢትዮጵያ ወንጌላውያን ካውንስል የሁሉም የወንጌላውያን አማኞች ጥላ ነው እስከዛሬ በሚደረገው እንግዲህ የቁጥር ጉዳይ አጠያቂ እንደሆነ ይታወቃል ግን በትንሹ 25% የህዝቡን ወይም ደግሞ ከዛም በላይ ለነሄድ እንደምንችል ይገመታል ይሄን ያክል የህዝብ ቁጥር ያለው ትልቅ ተቋም በሀገር ሰላም ላይ ምን ሚና እየተጫወተ ነው እስኪ በሰላም ላይ እየተወጣችሁት ያለው ሚና እናንሳና እዛ ላይ ሐሳብ እንስጥ ፐርሰንትም በላይ ነን ሰላሁን ከ30% ይበልጣል እንጂ እዚያ ታች አይደለም ብለን እናስባለን ያው ህዝብ ቁጥር አስላልተደረገ ብዬ ነው እና እሱ እንግዲህ ይሄ አይጋነንም ያው የታወቀ ነገር ነው ዞሮ ዞሮ ምንድነው 30 ሚሊየን ህዝብን ያዘ አንድ ትልቅ አካል በሀገር ላይ ለውጥ ማምጣት ይችላል ጫና መፍጠር ይችላል ለመልካም ጫና ስለ እነ ፖዚቲቭ ሴንስ መልካም አስተዋጽኦ ማድረግ ለማድረግ ይችላል ደሞ ማድረግም አለበት ይተበቅበታል በእያምናለሁ እና በዚህ ዙሪያ ላይ ሰራን ብለን ምንኩራራበት ነገር አለ አይደለም አልሰራንም ይያልኩ አይደለም በተናጠልም ቸርቾቻችን አባሎቻችን እየሰሩ ያለው አለ እንደ ካውንስልም ደሞ የሰራናቸው ስራዎች አሉ በተለያየ ቦታ በተለይ በዚህ በመክክር ምንድነው ችግሩ እንዴት ነው ሊፈታ የሚችለው የሚለው ባለሙያዎች እንዲያጠኑ አድርገን አሁን ጥሩ ኮሚቴ ተሰይሞ የሰላም ልዑክ የሚልም አካል እየተፈጠረ ነው ያለው እና ጥናቶች አሁን ተጠናቀው የሰላም ልዑክ አዋቅረን በችግር ባለበት ሁሉ በባለሙያ የተደገፈ ነገር መፍትሄ ሐሳብ ይዘው ለመቅረብ ነው የምንፈልገው እና ይሄ ብዙ ስራ ተሰርቷል በነገራችን ላይ ይፋ እንግዲህ
ያደረግነውም ያላደረግነውም አለና አንዳንዱ የዚህ የሰላም ስራ ዝም ብለን እንደፈለግን ምናወራው አይደለም አንደኛ በቀላሉ ሚሰ እንትን የሚሆን አይደለም የተለያዩ ወገኖችን ወደ መሐከል የማምጣት ስራ ነው በይሄን سنናደርግ በመጀመሪያ ደረጃ እኛ ራሳችን ማከላይ መሆናችን እርግጠኛ መሆን አለበት አንዱ ወደ አንዱ ከመደበን አስተራቂነታችን አጣያቂ ነው ውጤታማም ልንሆን አንችልም ስለዚህ መጀመሪያ እኛ ሁሉም ህዝባችን ነው ይሄም የኛ ነው ይሄም የኛ ነው ይሄ ወንድም ነው ይሄም ወንድም ነው አንድ ህዝብ ነን ያንድ ሀገር ዜጎች ነን ስለዚህ ለዚች ሀገርና ሰላም ደህንነት ይሄም ያስፈልጋል ይሄም ያስፈልጋል ሁላችንም አስፈላጊ ነንና አብረን መቀራረብ አለብን ብሎ ወደዚህ ለማምጣት ትግል አለው አንድ ብዙ መናገር አያስፈልገው ይሄን ሰራነን ምክንያቱም ሰዎች የሚሰሙ ሰዎች ያውን እኔ ከኔ ልክ የሚዲያ ሰዎች የበለጠ ታካላችሁ በአሁን ጊዜ ይሄ አሁን የምናገረው የተለያዩ ሰዎች ለ30 ለ40 ነገር ሊሰነጣጥቁት ይችላሉ እኔ ያልኩበት የምናገረበት ኮንቴክስት አዳማጮች ደግሞ ከራሳቸው አንጻር የሚተረጉሙት አለ ስለዚህ እኛ በጉዳዩ በሚመለከታቸው የተወሰኑትን የማነጋገር ስራ ሰርተናል ይሄ በዚህ ደስ ይለናል ፍንጮችም ያየነባቸው አለ አንዳንዶችን ደግሞ አግኝቶ ማነጋገር ፈተና ይሆነበታል ልበልና የሚቃወሙ አካላት የት ነው የምታገኛቸው እንዴት ነው የምታገኛቸው በማን በኩል ነው የምታገኛቸው ይሄ ጠንካራ ኔትወርክና ከሌሎች ዓለም አቀፍ ተቋማት ጋር ተቀራርቦ መስራት ሁሉ ይጠይቃልና ግን ጅምሩ አለ አንደኛ መረሳት የሌለበት እዚህ ችግር ውስጥ እንዳንገባ እንደ ቤተ ክርስቲያን እንዳካል እንደ እግዚአብሔር ሰው የራሳችንን ስራ ሰርተናል ግን አልሆነ ያብ ተሰምቶ ቢሆን ኑሮ እኔ ከአባቶች ጋር ብዙ ጉዞ አድርጌያለሁ ትግራይም አማራም የተለያየ ቦታ የተለያዩ የመንግስት ኃላፊዎችን አነጋግረናል ያኔ ሰምተውን ቢሆን ኑሮ ይሁሉ አይመጣም ነበር ስለዚህ አዝናለሁ ያን ባሰብኩ ቁጥር አሁን ላይ ቆሜ አዝናለሁ ለምን የሚል ምክንያቱ ምንም ነገር በቀላሉ የሚያልቅ ነገር ይህን ያህል በመቶ ሺህ የሚቆጠር ህዝብ እንዲያልቅ ሆነ አሁን ደግሞ ከዚያም ተምረን የወጣን አይመስልም ስለዚህ ካውንስሉ አባላቱን ይዞ መናንን ይዞ ህዝቡን ይዞ አንድ እያደረግን ያለነው ጸሎት ምልጃ የሰላም አካል ነው ሁለተኛ ነገር ደግሞ ተግባራዊ እንቅስቃሴ ጀምረናል እኔ አሁን ላይ ቆሜ አንድ ሁለት ሶስት ብዬ ለመናገር አልችልም ስለሚያስቸግረኝ ማለት ነው ሌሎችም አካላት አሉ ስለዚህ ይሄንን አጠናክረን እንቀጥላለን ብዬ ነው ማምነው በቀላሉ በዚህ መልኩ በመልሰው ይሻላል ብዬ አስባለሁ የእርስ በርስ ጦርነት ውስጥ ነው ያለነው በዚህ የእርስ በርስ ጦርነት የታጠቀው ኃይልና ሌላው ወገን የሚያደርገው ውጊያ እንዳለ ነው እሱ የታወቀ ነው ነገር ግን በዚህ መሃል ሲቪሊያን ሴቶችና ህፃናት ላይ ጉዳት ይደርሳል ቢያንስ እንደ መንፈሳዊ ተቋምና ይሄን ያክል ግዙፍ እንደሆነ ሀገራዊ ተቋም በሲቪሊያን ላይ ለሚደርሰው ጉዳት በአደባባይ ድምጽ ማሰማት የለባችሁም ወይ በሚሰራው ቴክኒካል ስራ እንዳለ ነው ነገሮችን ለማወያየት ለማደራደር ለምክር መሄዱ በጣም ቴክኒካል ስለሆነ እሱ ለሚዲያ በሚፈልግበት ጊዜ ሊቀርብ ይችላል ነገር ግን ሲቪሊያን ላይ ለሚደርሰው ጉዳት በምግብ እጦት በጦርነቱ ምክንያት በሲቪሊያን ላይ በተለያየ መንገድ እየደረሰ ያለው ነገር ከኛም አልፎ ዓለም አቀፍ ተቋማት ዓለም አቀፍ ሚዲያዎች ሲዘግቡት ነው የሚውሉት ነገር ግን ቤተክርስቲያን ድምጿ በዚህ አይሰማም መሪዎችን ለማነጋገር የሚደረገው ጥረት በጣም አስፈላጊ ቢሆንም ነገር ግን እጅግ በጣም ከባድ የሆነውን ችግር ቢያንስ ለእንደዚህ አይነት ነገሮች ድምጽ መሆን አይቻለም ወይ በአደባባይ ይቻላል ደግሞም ሆኖ አለኮ እንግዲህ የቱን ተናገራችሁ የቱን አልተናገራችሁም ካላልከ ይመስተከር እንደዚህ አይነት ነገሮች እንኳን እኛ ሰው የሆነ ሰው ንጹሃን ጉዳት ሲደርስ
ልክነው ብሎ ሊያልፍ አይችል እንኳን ሐላፊነት አለብን ብለን እናስብ ሰዎች ይቅርና ስለዚህ በተለያየ ቦታ ያላግባብ የተገደሉን ሰዎችን በተመለከተ ተግባሩን አውግዘናል ማውገዝም ብቻም ሳይሆን ይሄንን አንደኛ መንግስት ተገቢውን ጥበቃ የማድረግ ኃላፊነት ስላለበት ሁለተኛ ደግሞ እንዲህ አይነትን የሚያደርጉ አካላት በቅርብ ክትትል ተደርጎ ወደ ፍትህ መቅረብ እንዳለባቸው ተናግረናል ጽፈናል መግለጫዎችም ሰጥተናል ከዚያም አልፈን አሁን በቅርቡ ቋዝቋላ በሆነው ሁሉ ቅዱስ ፓትርያርኩ ጋራ ሄጂ እኛ ራሳችን ሄደን ያለንን ስሜት ሁሉ ተነጋግረናል አንድ ጥንቃቄ የሚፈልግ ነገር ምንድነው በተለያየ ቦታ የንጹሃን ደም መፍሰሱ ልክ አይደለም ማለት እንችላለን ማናደረገ የሚለውን ግን አናቀው አንዱ ከሌ ነው ይላል ያኛው ነው አይደለም እንሱ ነው ይላል ይሄ ባለበት እርግጠኛ ባልሆንበት ሁኔታ መሃል ላይ ነገ እናስታርቃለን የምንል ሰዎች ምን ፈርጀው ነገር አይኖረን ተግባሩ ግን ክፉ ነው ኃጢአት ነው አንዱም እኮ እርግማን ይሄ ነው እርግማን ነው የፈሰሰ ደም ይጮሃል ያንድ አቤል ደም ይጮሃል በመጮሁ ነው እኮ እግዚአብሔር እርምጃ ወሰደው ያንድ ሰው ደም ግን በእነዚህ ባለፈው አመታት የስንት ሰው ንጹሃን ደም ፈሰሰ ስንት ወይ ተፈናቀሉ ንብረታቸው ወደመ በድህነት ላይ ድህነት ሄደንም ያየንበት ያይ ባይኔ ያየሁት ቦታ አቋል ስንት ህቶች ተደፈሩ ስንት ህፃናት ተገደሉ ጉዳዩማ ያገባቸው ያላግባብ እንዲሁ የተገደሉ ከአጀንዳው ጋር ግንኙነት የሌላቸው ይሄ ለዚህ ነው በእግዚአብሔር ፊት እንደው ማረን ብለን መቅረብ አለብን ብለን እናስበው አንድ ቅድም እንዳነሳው እንደጥያቄው እኛም ቢሆን የሚቻለንን ያህል ሰርተናል ያልሰራንም ይሄን ደረጃን ስጠይቀው ሰርተሃል ያልሰራው ከዚህ በላይ መስራት አለብኝ ነበረብኝ በየማመን ሰው ራሳችንን እየሸፈን በቃ ጻድቅ መስሎ ለመታየት አላስበውም አልሞክረውም አልፈልገው ከዚህ በላይ መሄድ ነበረብኝ ከዚህ በላይ መናገር አልነበረም ልክ አይደላችሁ መባል አለብኝ ያንን በድፍረት መናገር ተገቢ ነው ብዬ አምናለሁ እኔ ምንም እግዚአብሔር ነው መፈራው እንጂ ከዚያ ሌላውን አከብራለሁ ወዳለሁ የማንኛውም ሳይድ ውስጥ ገብቼ ይሄ ይሁን የምለው ነገር አይኖርም ነገር ግን ለምን በወለጋ የሞቱት ለምን በሰሜን የሞቱት ለምን በነሻንጉል ጋምቤላ የሞቱት ለምን አፋር ሶማሌ ለምን ለምን ይሄ ልክ አይደለም እኔ እኮ በነሻንጉል ያለው እኮ ወንድሜ ነው ለምን እንደዚህ ጋ ወንድሜ ነው ያንንም ልቶ በእግዚአብሔር አምሳል የተፈጠረ ነውና እግዚአብሔር ያከበረው ፍጡር ነው ለምን ይሄን መጠየቃለሁ እና ተገቢ የምንችለውን የሚፈልገውን አድርገናል አደረግን በየደፍር ያልናገርም ነገር ግን ማድረግ አለብን አሁን አንዱ እንግዲህ አደባባይ በግልጽ ነው ንሳ መንገባ በቃ ምን ሸፋፍ ነው ነገር የለም ከሁሉ በፊት የራሳችን እንድካ የኔ ድካ እንዳንድ ማሪዚ ወንበር ላይ እንደተቀመጠስ የኔ እና ይሄንን በእግዚአብሔር ፊት አስተካክለን ወደፊት ደግሞ ጌታ በረዳን መጠን እንሰራለን ብየንም ማምነው አሁን ካለንበት ቀውስ አዙሪት ለመውጣት ከማን ምን ይተበቃል እስኪን ሐሳብ በደንብ ያንሱልኝ አሁን ይሄ ነው መጠየቅ ያለበት ጥያቄ ትልቁ ጥያቄው የማስበው ለኔም ሁላችንም ከማን ምን ይተበቃል ከኔ ምን ይተበቃል እና እስካሁን ድረስ ያለን አንዱ ችግራችን ጣታችንን ወደ ሌላውን ተቆማለን እንጂ ከኔስ ምን ይተበቃል የሚለውን ነገር እኔ የለውበትም ያለበት ማን ነው ከሌ ነው ይሄንን በማንኛው በተቃዋሚ ብንለው መንግስትን ይተኩማል መንግስት ተቃዋሚውን ይተኩማል
ቤተ ክርስቲያን ሌላውን ተጠቁማለች ደረጀ ይሄን ይጠቁማል ከለ ይሄን ይጠቁም እኔስ ድርሻ የለኝም ወይ ከማን ከኔስ የሚጠበቅ የለም ወይ ሰላሙ የጋራ ከሆነ ሰላሙ የሁላችን ከሆነ ለሰላሙ መፍትሄ ማፈላለግ የሁላችንም ሊሆን ይገባል ሌላውን ፈትፍታ ጉርሰኛ አይደል አብረን እንፈትፍትና ለሁላችን የሚሆን ነገር ፈትፍተን ሁላችንም የምንረካበት ምግብ እናዘጋጅ ስለዚህ እኛ ምንፈልጋት ኢትዮጵያ እንድትኖር ከፈለግ ደረጀም ኃላፊነት አለበት ቅድም ብያለሁኮ መናገር በነበረብኝ ጊዜ ካልተናገርኩኮ እኔም ኮንትሪቢዩት አድርጌያለሁ ድርሻ አለኝ ከዚህ መውጣት አለብኝ ሌላውም የራሱ ድርሻ አለውና ሴት ወን የፖለቲካ ሰዎች ወይም ገበሬ ነጋዴ የሚባል የለም ሁሉም ሲታይ በአሁን መንፈሳዊ መሪ ምናምን ወገንተኛ ሆነናል እውነትን አልቀን አላወጣናትም ከኔ ይልቅ ወንድም ይሻላል መጽሐፍ ቅዱስ የሚለው እኮ ከኔ የሚጠበቀው እንደ ቄስ ደረጀ ከኔ ይልቅ ወንድሜ ነከሌ ይሻላል ነው እኔ ይሻላልሁ ይያልኩኝ እንዴት መፍትሄ ሊኖር ይችላል ስለዚህ መፍትሄ ለማምጣት በዚህች ሀገር አማራው ኦሮሞ ትግራይው ሶማሌው አፋሩ በነሻንጉሉ ኖየሩ ማኝዋኩም ሌላው ሁሉ ሲዳማ ወላይታ ሁሉ የኔ ነው ብሎ መፍትሄ እኔም ድርሻለኝ ብሎ መፍትሄው ላይ መስራት አለብን ሁላችን መፍትሄው ላይ በቃ ከኔ ልክ ከለ ይሻላል በሚል ሴንስ ብንሰራ ነውና ውጤታማ የሚያልሆን ነው ከዚያ ቡድን እንጠብቃለን እንጂ ከኛ ምን አደርገውና እናደርግ እኔ ይሄን አድርጌያለሁ ይሄ ይጠበቅብኛል በኔ በኩል ይሄ ነው እናንተም በእናንተ በኩል ያደረጋችሁ ምን አደረጋችሁ ብሎ ብንጠያየቅ እኮ ነገሩ ቀላል ይሆነ ነገር ግን ከሌላው ነው የምንጠብቀው እንጂ ከኛ የሚጠበቅብን አናደርግም የኢትዮጵያ መፍትሄ በመጀመሪያ እኔ እንደ ወንጌል ሰው ወንጌል እንደምሰብክ ሰው እንደማስተምር እኖራለሁ ብዬ እንደምሞክር ሰው መፍትሄው ከላይ ነው ከእግዚአብሔር ነው ግን ከእግዚአብሔር ነው ብለን እግዚአብሔር ላይ ነገሩን ሁሉ ጥለን ልንቀመጥ አንችል እኔም ድርሻ አለኝ ወንድሜን የመቀበል በጥላቻ አለማየት አለመለየት ሰውን ከሰው በዘሩም በቋንቋው ሁሉንም እኩል ማየት የኢትዮጵያ ሰላም ለሁሉም ያስፈልጋል ብሎ ማሰብ እና የእያንዳንዳችን ድርሻ አለን ህፃናት ሳይቀር ድርሻ አላቸው ብዬ ነው የማምነውና ከማን ምን ይተበቃል አንድ ሁለት ሶስት ብዬ ላልናግ በጥቅሉ ግን ሁሉም ድርሻ አለው ሁሉም ኃላፊነቱን ሲወጣ ነው እነተኛ ሰስተነብል የሆነ ምንድነው ዘላቂ የሆነ ሰላም ሊመጣ የሚችል ካልሆነ ምንም ማይነት ሰላም ይመጣል ብሎ ማሰብ አንዱን በማውገዝ አንዱን በመኮነን አንዱን የተለያየ ስም በመስጠት የኢትዮጵያ ሰላም አይረጋገጥም ግን ሌላ ስም ከመስጠት ይልቅ ምስቲ ምንድነው ቁጭ ብለን እንነጋገር ያንተ ችግር ጥያቄ ምንድነው ያንተስ ምንድነው ጥያቄያችሁ ምንድነው ይጎድ አሁን ረጋ ብለን እናስብ ተበደልኩ የማይል ህዝብ ማን ነው ኢትዮጵያ ውስጥ ሁሉም ተበድያለሁ የሚል ሁሉም ተገፍቻለሁ ሁሉም እኔ እና ሁላችን ጋር ተበደል የበደለ ማን ነው ካልን እኮ አንዱ አንዱን በድሏል ስለዚህ ለምን ወደዚያ ቁጭ ብለን ተነጋግረን እኔም ያለብኝን ይቅርብዬ ቀበሬ ለነሳ በትናንት ታሪክ ነገ በሰላም መኖር አይቻልም ትናንት ሄዷል ትናንት አልፏል አንመልሰው እንማርበታለን ላለመድገም አንድ ሁለት ሶስት ብለን ችግሮችን ነገ እንደግማቸውን ብለን ዛሬ ላይ ተማምነን መከተል አለብንና እኔ መፍትሄው ያለው ሁላችንም ላይ ነው ባይኔ የምጨረሻ ለኢትዮጵያ ህዝብ ለመላው ክርስቲያን የሚያስተላልፉት መልእክት ስለሚኖር በዚህ
برسو ملكت يزارونو يتنجرس عند نو انجري كمقابي سمنتو قانو عون عمرو يسوس لوني مولو ودازيانو ميدوزي يوهاني سراي مرافولت قطر هايا ها عند لاي اسرازتين لاي سراهنا سيمينا قرو سلب بتياتروس بيتا كريستيانو مينا قرونا سراهننا فكرهن امنتهنم اقلقلوتهنم تيقستهنم كفتن يوم سراه يلك يوهالن يو كفتن يو سراه يلك يوهالن يو اندي بز او قالو قالو بوهالا داروغن يميلوان داروغن هين امنتهن او قالو فكرهن اقال يولو اقالو كفتن يو يلك يوهالن يو جيكتن لكنو داروغن نبي ينين يمتلون بارياوچن من دي سيسنو لطاوت يتاردونم اندي بلو يمتا استمرونن يمتا ستون ياچن سيت إلزابيلن سلمت توات يمناقف بنقر عالي انجدي ايدنتفاي ارغو چگرون ياوتوان وانو مفلقو من دينا نسها من دتقبا قزي ستوات نسها من دتقبا قزي ستوات جيزي تستوات نبار جنال قباج اني كلاتشن ملا ويتيب بيهاز بتليم بكريستوس يسوس آمنا اللو يميل اكزيابير ينسها جيزي ستونال يهن ينسها جيزي كالتتك منبت ويه كبادي هونال ينسها يتسطنن ينسها غزي نتك اني سلانا گما قاو نغير يلني اغزابير گن زاري ينسها كن نچلني سلازي ود اغزابير يمجمراو نغير ود اغزابير نملس بك بزو نغير طلنال بيتا كريستيان مغبات يالنبربت نغير گبطوال وگن وگنتنينت گبطوال طلاچا گبطوال يلم يا ينيا دلم بيتا كريستيان بفكر نو مغلطي اللبات عملاكوا يبيتا كريستيان راس فكر سلوان سلازي كريستيان بتلي ودك زيابير النملس جابي ودك زيابير كتملس نقرو چولو كالاليوان المكناتو متلاون سو بفكر نو ما يوكو ليلالي نورا يجن زيابير قاس النملس يهنو منورو يبدلنين يكرنهم للمجلو ليلان يلونن يجلو التملس من نملس باين نملس اللب فاتي زويمتا كفونا قري زويمتا لمن اكزيابير ستو قزي ستو كالتتك كالنبت مياساز النوم يوم لازي يهننين السها مقابي سمنت اكزيابير يستن سلوان ሁላችንም ማደባባይ ወጥተን እግዚአብሔርን ማረን ብለን ልንወርቅ ይገባል። ማረን በድለናል አጥፍተናል በቃ አሁን ወደ አንተ መተና ወደፊት አቤቱ ማረን ብለን መጫወለን። የኔን ነው ፈልገው ለማክረም ልናገር መፈልገው ይሄ መላው ኢትዮጵያ ህዝብ ግን ቆም ብለን ማሰብ አለብን። አንዱ አንዱን በመግደል በማሳደድ በማፈናቀል እድገት የለም ልማት የለም ሰላም የለም ከንቱ ነገር ነው። ሁላችንም ተረጋግተን ስንኖር ነው ሰላም ሊኖር የሚችል። ስለዚህ አንዱ አንዱ ሲያፈናቀል ነገ እሱን ጋር መፈናቀል እንዳለበት ማሰብ አለበት። ሀገሩ ይበቃናል። በጣም ይገርመኛል። ሀገር እኮ ይበቃል። ከኛ አልፎ ሌሎችን የሚመግብ አቅም ያለው من قدله لمن دنو عنداتشن عنداتشن من قفاو من قلو على بك انبلو بك اتبون مريتونو ويساس تساسواتشن يتببو سلازي ايه يتاتشنن سفا نادرقو اثيوبيا لهنلوم تبك عالج تبك عالج اندو ليلوش متولين وربتي ميشل اگر نال حابت لاي تكمتن رهاب تينيا حابت لاي قومن سدت لمن لذي نيهن نيهن ساسب
يوست همامينو من نساونا وملاون إتيبياز ملمنو ليلا ملو مكرم مادل ملمنو بك أباكا أجو عنداتشن عنداتشن النقار إباك أنا أورام بن نورنو مادق من نجلو مصفات من نجلو هل ما أجنون مهوني ميجلو نا إيهوني عالو لي أسازنن بي أوروبا ليلا بوتان ندال لنبلو وهاوست قوتي كاروسن توتاتو اجالو بي مدربة داو موتو أشوا لبسو يكارو يتقوان دو ودوكو يمايتاوكو سنتي تيربيا ويان ناجو لمني هامنم لمني هايسمم ناس كمتش اسما قتلا لبننا نمالس نك زيابير سو دمو زيابير النامل كالل يميل ما ننيو بامنتو يميامل كون آمنا اللي يميلون بيامن اكو سلام انشم امنات هالين يميل عندهم بقفي كالل ويال تبك سلازي ودك زيابير النمالس عنداتشن عنداتشن اندقمو بامالكام بفكر عيني يأيين ሁላችንም ለሰላሙ አስተዋጽኦ እናድርግ ለማለት ነው ፈልገው ወተረፈ እግዚአብሔር ምሕረትና ቸርነቱን ያብዛልን እግዚአብሔር አገራችንን ይባርክ አመሰግናለሁ ቄስ ደረጀ ጀምበሩ ለሰጡን ሰፊ ምክር ሐሳብና ተግሳጽ አባታዊ አቅጣጫን ማሳየት በኔና በእይታ ተመልካቾች ስም እጅግ አርጌ አመሰግናለሁ እግዚአብሔር ይስጥልኝ አመሰግናለሁ አድማጭ ተመልካቾቻችን ከቄስ ደረጀ ጀምበሩ ጋር የነበረን ሰፊ ጥልቅ ውይይት በዚህ ይጠናቀቃል በሚቀጥለው ሳምንት ከሌላ እንግዳ ጋር ወደ እናንተ እንመጣለን ሻሎም